ኢትዮ ቴሌኮም ቅሬታ አለኝ ንገረኝ አንቺ ካምፖ ዛሬ እንዴት ደስኛለሁ ወንድም ነኝ በገዛ ስልክ እንደል እኔ ምንድን ነው ጊሜ በቆለጥ ነው አንዴ ቻይና ጫት መቃም ጀመረች ስለኔ ትኖር ያለሽ ስለኔ ትሞጪ ኦኬ No. ወርክ ወገብ ላይ ታሰር ከሰርን በሉኛ ስለዚህ እነሱ ሰላም ለበፍጠር የሄዱበትን መንገድ ይው ከዚህ ወገን የቆም ነው ከዚህ ወገን የቆም ነው ነገ ሁለቱ ታርቀው አንድ ላይ ሲመጡ አስቡ ይህ የድንቃ ድንቅ ኢትዮ ነው Subscribe Like ማድረግ እንዳትረሱ ሰላም ዘንባባውያን እንዴት ናችሁ የኔ ዘንባባዎች ሰላም ነው አይደለ እኔ በጣም ደና ነኝ ሳምንቱ እንዴት ነበር ወሬው ቡጫቀው ምናምን እንዴት ነው ይሄ ቲክቶክ ላይ ያለው ወሬ ምናምን እንዴት ነው ዩቲዩብ ላይስ ምን እየተወራ ነው አዲስ ነገር አለ ዛሬ ሁሉንም ነገር እየዳሰስን ቆይታ እናደርጋለን ለማንኛውም ለምትሰጡኝ አስተያየት ለምትሰጡኝ ሐሳብ ከልብንም አመሰግናለሁ የኔ ቤተሰቦች እኮ ትለያላችሁ ነው የምላችሁ ምክንያቱም ዘንባባውያን ናችሁ ዋጋችሁ ከፍ ያለ ነው ልክ እንደ ዘንባባ ለዛ እኮ ነው ዘንባባውያን ያልኳችሁ ወድጄ መስሏችሁ ነው ላይክ ስታደርጉ አትሰስቱ ሰብስክራይብ ስታደርጉ አትሰስቱ አይ ዘንባባ ሲያንስባችሁ ነው ቀጣይ ዘንባባ ፕላስ ልበላችሁ መሰለኝ ለማንኛውም የሚመቻችሁ ዛሬም ተመልሰን መጣናል ናም ሰሞኑን መነጋገር የሆኑ ጉዳዮች ነው እያየን ቆይታ እናደርገው እናንተ ግን ስትገቡ ይሄንን ቪዲዮ ላይክ አርጉኝ ፈልገው ነው አዳዲስ ከሆናችሁ ለቤቱ ሰብስክራይብ ያደርጋችሁ ከኔ ጋር ቤተሰቡ እንዳትረሱ ይመቻችሁ በመጀመሪያ ደረጃ የህዝቡን ንቃተ ህሊና ለመፈተሽ በሚል የሆነ ሰዓት ላይ ወግ ማረግ ጀመሩ። የሆነ መንገድ ላይ ወጣውና እያንዳንዱ ኪስ ላይ መግባት ጀመሩ። በጣም ብዙ ኪሶች ላይ ገባው። እናም ከእያንዳንዱ ኪስ ያገኘዋት ነገር ብትኖር እችናት። እችን ብቻ ነው እንግዲህ ሸቅዬ ወደ ቤቴ የተመለስኩት። አላሳዝንም? እና ምን ለማለት ፈልጌ ነው የህዝቡ ንቃተ ህሊና ላለመሰረቅ ያለው ንቃተ ህሊና በጣም ከፍ ያለ እንጂ ከዚህ በላይ ብዙ ሰራ ነበር ለማለት ነው። ለማንኛውም የእናንተ ስልክ እዚህ ውስጥ አይጠፋም ፈልጉት። ካለ አናግሩኝ ሰላም እላችኋለሁ አናሳዝንም ወይ አንዷማ ደውላምን በትለይ ጥሩ ነው ድንቁዬ የኔን ስልክ ከስርን ያረካት ሌሎች ስልኮች ተጫኗ ተባክ ከለ ያርግልኛለች ዘረኝነት በዘረኝነት ነው መከስሽ አ ከላይ ትሆንልሽ አሁን እሱ ያስጨነቃት የስልኳ ከታች መሆን ነው ገውጣቸዋል ኢትዮ ቴሌኮም ቅሬታ አለኝ ንገረኝ የዋጋው ጭማሪ በጣም ተወደደ ይሻላል የማይቀነስ ከሆነ መጠቀም አቆማለሁ እንደውም ሳፋሪኮም ነው የምጠቀመው ከዚህ በኋላ አይ በዚህ ሳምንት በጣም መነጋገሪያ የሆነው ጉዳይ የኢትዮ ቴሌኮም እና የሳፋሪኮም ጉዳይ ነው። እውነት ለመናገር ኢትዮ ቴሌኮም ከዚህ በፊት የነበረው የኔትወርክ ፍጥነት አሁን የለም። አልባት እንዳካባቢ ይወሰን ወይ እንዳጠቃላይ እንደሀገር ይሁን አላቅም። እኔ ባለውበት አካባቢ ግን ፍላይት ሞድ እያረኩ ነው እንዳዲስ ነው ሪፍሬሽ እያረኩ መጠቀም በጣም ነው የሚያስቸግረኝ ማለት ነው ኔትወርኩ። እና ያብዛኛው ሰው ጥያቄ ኔትወርኩ ብቻ ሳይሆን አሁን የዋጋ ጭማሪም ተደርጎ ትንሽ ዋጋው ወደድ ብሏል። ከዛ አብዛኛው ቲክቶክ ላይ ስመለከት ሳፋሪኮም ፈጣን ነው ተባለና ኦኬ ስኪኔም ልሞክረው ብዬ እቤት ስገባ ይጠፋል። ሙሉ በሙሉ የኔትወርክ ምልክቱ ራሱ ይጠፋል ማለት እኔም ብቻ ነው ሳፋሪኮም ያስቸገረኝ ወይስ እናንተንም ማለት ያ የድሮ ፍጥነቱ የለም በዛ ላይ ደግሞ አካባቢ ይመርጣል እናልባት እኔም ብቻ ከሆነ ኦኬ እኔ ራሴን ማስተካከል አለብኝ አይ ሁላችሁም ጋር ከሆነ ግን የሁላችንም ችግር ነው ማለት ነው እስቲ ግን ኮሜንት ላይ አሳውቁ እንዴ ገንፎ አረረኔ ምሩኛል ገንፎ አንቴ ገንፎ ዛሬ እንዴት ደስኛለሁ እንዴ የእውነት ነው መሰለኝ ማለት ነው አስባችሁታል ያ ሁሉ ገንፎ አናቱ ላይ ሲደፋ ያ ግን አቀናባሪው ተመችቶኛል ዋው ዘሩት የለም እንዴ የህፃናት ማፊያ ማለት ነው እንዴ እኔ እንደውም ጸብ ከመጣ ደስ ነው የሚለኝ በቃ ሳቅሳቅ ነው ጸብ ነው እኔ የምፈልገው ያው እንትብል እኔ ደግሞ ጸብ ከተነሳ በቃ እንትን ነው ሰርግ በል ለኔ መንጋጋው ነው እያወለቁ ጭማር ነው ሂዳ በቃ ታቆመ በቃ አክተሩ ከነዚህ ጋር ነው የሚገጥሙት
ኧረ ማፊያ ልባም ነው ምረት አስባለ ልብህን አፈርስልሃለሁ አይሪኛ ነኝ ምረት አስባለ አጠፋሉ በታተናሉ እሺ አንደኛ ነኝ ምረት አስባለ ባንገትም ቢሆን ቀድማለሁ ምክንያቱም አኔ ነኝ ዋው ተረዳኝ ረበለ የሴት ቻክተር ደበረ ደበረ አባቴ ያሁን ተውልድ ተተው ሄዷል ለምልህ ጎብ ምክንያት ነው በቃ ተተውን ሄዷል ተውልዱ ከታች ያለው ተውልድ በጣም መጥቋል ባባ ትወናችሁና አሰልጣኛችሁ በጣም ነው ማደንቅ ከምር እንደዚህ አርብ ያሰለጠናችሁ ይመጨው እንዴ የሳያት ደምስ እህት መሆን አለበት እንጂ ተርሳቸው ቁጭ የምር የተነቀሱት ፓርት ሁሉ ማለት ነው ሳይቀር ቁመታቸው ትክሻቸው የምር ይመሳሰላሉ እቲ አምዛኞቻቸው እቺ ልጅ ቃል ኪዳን ነው የምትመስል ይያላችሁ ነው ግን ቃል ኪዳን ጋር ምናችሁ እንደሚያማችሁ ነው እኔ ነኝ ማላውቀው አራሳያት እንደምትመስለው ቃል ኪዳንን አይደለም ለማንኛውም ሳያት ካየሻት እቺ ልጅ የምር ዲኤንኤ ተመርመሩ ወይ ማስመርመሪያትና ይመርመር ጉዳዩ ባይ ነኝ እንዴ አጥ ጀማው ኑ አራ ጉማሬ ያገኘው ጉማሬ የሞተ ጉማሬ አሬ ጥምባሳ ነው አረ ተው የሰው ነው እንቋሪት ነው መሰለኝ አረ አረ ሰው ታይ አባቢ ሰው ነኝ ብሮ ጋንዳሪ እንደነበረ ይሄ አረ ያይጣር ነው በእናት አረ ያይጣር አይደለም አንተ ነህ እስቲ አባ ወንድም ነኝ እኔ ምንድነው ግሜ በቆለጥ ነው አረ ወዩ ወይኔ ሰው አልመስልም እንዴ ምን መስየን የምታያችሁ ጭራሽ የበግቆ እኔ መስልኩ ልጅ ጉማሬ በገዛ ስልኬ ልሰደ እቺ ብራዚላዊት ሴት ያፈጸመችውን ታሪክ መስማት አለባችሁ ግለሰቧም ከ25 አመታት በፊት የተገደለባትን የአባቷን ገዳይ ፖሊስ በመሆን ወንጀለኛውን በቁጥጥር ስር አውሏለች እዚህ ጋር የምትመለከቱት ግለሰብ ነው ከ25 አመት በፊት እንደ አውሮፓውያኑ አቆጣጠር በ1999 አባቷ በአንድ ባር ውስጥ ከዚህ ሰው ጋር ይጋጫል አባቷ ብድር ነበረበት ብድሩን ባለመክፈሉ የተነሳ ይሄ ሰውዬ በሽጉጥ መጥቶ ይገድለዋል ግን ከዛ በኋላ የዚች ግለሰብ የምትመለከቷት ቤተሰብ ከባድ አደጋ ውስጥ ይወድቃል 5 ልጆች ያሉት ቤተሰብ እሷ የመጀመሪያ ልጅ ናት ያንንም ቤተሰብ እናቷ ለብቻ ለማሳደግ ሄደችበት ጥረት በጣም አሳዛኝ ነበር ከዛ በኋላ እሷ የህግ ባለሙያ ሆነች የህግ ባለሙያ ሆና በጠበቃነት ለ7 አመታት ያህል ስትሰራ ነበር በመቀጠል እንግዲህ በራሷ ፍቃድ የመንግስት የፖሊስ አባል ለመሆን ታመለክታለች መርማሪ ፖሊስ ሆና ትቀጠራለች በጣም አስገራሚ የሚሆነው ነገር ምንድነው መርማሪ ፖሊስ በሆነች በሁለት ወር ውስጥ ነው የአባቷን ገዳይ ያገኘችው 2013 ላይ ፍርድ ቤቱ ይሄ ሰው በ12 አመት እስራት እንዲቀጣ ወስኖ ነበር ነገር ግን ባለመገኘቱ የተነሳም ፖሊስ ማቅረብ ሳይችል ሳይቀጣ ቀረ እሷ ግን መርማሪ ፖሊስ በሆነች በሁለት ወር ውስጥ ምን ያህል እንግዲህ ኮራፕሽን ወይ ሙስና እንዳለ ይሄን ያሳይ ነው ይሄንን ሰው ይአድኖ ለማግኘት እሷ ፖሊስ መሆን ነበረባት ታዲያ የአባቷን ገዳይ ለህግ ያበቃችው ግለሰብ በጣም በርካቶች በላቲን አሜሪካ ውስጥ ያደነቋት ይገኛል የሴት ጀግና ቢያታለች እናዚ አስባችሁታል ለስንት አመት ሙሉ ጠፍቶ ፖሊስ አላገኘነውም ብሎ መረጃ ሲያቀርብ የነበረው እሷ ግን ፖሊስ ሆና በሁለት ወር ውስጥ አንጠልጥላ ለፍርድ ያቀረበችው ፍርድን በራስ ማስከበር ማለት እንደዚህ ነው እንደዚህ አይነት ጀግና ሴቶች እኮ ዓለም ላይ አሉ ማዳም አቃጥላት መሆን አለበት እ እውነት ማዳም አቃጥላት ነው መጃረለን እውነትም ማዳም አቃጥላት ነው እንዴ ቀዘቀዘች እኮ ጭራሽ አክሮባት በቀሚስ አክሮባት ለማንኛውም ይመቻት ሌላው መነጋገሪያ የሆነው ይሄ የመሬት መሰነጣጥቅ አፍሪካን ለሁለት ይከፍላታል የሚባል አይነት ወሬ ነው እና አፍሪካ ለሁለት ይከፈልና ግማሽ አካሏ ወደ አሜሪካ ግማሽ አካሏ ወደ አትላንቲካ ግማሽ አካሏ ደግሞ ወደ እንኪንካ ይቀየራል እየተባለ ነው አይሄን ተከትሎ አንዳንዶች ምን ይያሉ ነው እንዳንጨቃጨቅ በኋላ እንዳንከራከር ወገን አፍሪካ ለሁለት እየተሰነጠቀ ነው አሉ እንትን መሬቱ ላይ መቼም የብሱ ላይ ሰው አለበት ቁርጥ ነው አዲስ ሊገባው ውሃ ባትጋሩ የኔ ነው እንዳንጨቃጨቅ እንዴ ታሪካዊ ደዚህ አሰማምን በኋላ የኔ ነው እውነቱን በቃ ባትጋሩት አላፊነቱን አልወስድም ምናልባት በሁለቱም ድንበር አካባቢ እኔ ቦታ ሊገዛ ይችላል ዛሬውን ነው ከታይምጣ እሱንም ባትጋሩ
እንግዲህ ለውን አንተ ያልከው ሙሰድ እና ካሁኑ የቃ ክፍፍል ተጀምሯል ለምላችሁ የድንበር ነገር ሲነሳ ብዙቻችሁ እንደሚነዝራችሁ ይስማኛል መሬት እየተንቀጠቀጠ ነው እባካችሁ ልንጠፋ ነው ጸልዩ በሚባልበት ዘመን አብዛኞቻችሁ ግን በብሔር ነው የምትፋጁት አንዱ ከዚህ ብሔር እኔ ነኝ አንበሳ ይላል አንዱ ከዚህ ብሔር እኔ ነኝ አንበሳ ይላል በመሐልኛ ተሰቃየን እኮ አንበሳ ፈልጋ ለማንኛውም ከሰሞኑ መነጋገሪያ የሆነው ጉዳይ የዚች ልጅ ጉዳይ ነው በዚህ በኩል ይሄኛው ያስፈራራታል በዛኛው በኩል ያኛው ያስፈራራታልና አሁን እንደሰው አይደለም ፍርድ እየተሰጠ ያለው እንደሰው ሳይሆን እንደ ብሔር ቆማል ጫዋ ከብሔር ጋር ነው ጫዋው እኔ ደግነቱ ከየትኛውም ብሔር የለውበትም ዝም ብያ ብርሽ ልግባብ ተረጋጋሽ አው ይሄ ልጅ እንደዚህ ማስለቀስ እንደዚህ እግዚአብሔር እንዴ ነው ተንቀጠቀጣችሁ ቅልብ ስለ እኔ ራስ ስደውልላት ማለት አረጎ ጋይስ ተው አረ ተው እንደናንተ ታው ልጆቹን የፖለቲካ መጠቀም ያታርጓቸው እኔ ገረመኝ ጂጂኪያ እንኳን በተቀየረችበት በዚህ ዘመን አብዛኞቻችን ለምን እንደማንቀየር ነው በጣም ግራ የሚገበኝ በመሃል ልጅቷ በቃ እንዴ ይዋጅው የምር የሌለ ስላሳዘነች ነው እኔ በጣም ነው ያሳዘነች እና የምር ልጅቷን ተዋት ፍቷት በቃ አንደኛ ገና ልጅናት ብዙ ነገር የሚጠበቅባት ልጅናት ሰው በብሔር ይጣላል በብሔር ሰው ይጣላል ሰውነት አይቀድምም እንዴ ከብሔር እኔ ከየትኛው ብሔር እንደሆንኩ አላውቅም ምክንያቱም እናቴ ኦሮሞ ነች አባቴ አማራ ነው ወደፊት ማገባት ሚስቴ ጉራጌ ነች የሚስቴ አባት ደቡብ ነው ሐዋሳ ነው ያለው እናቷ ደግሞ ጉራጌ ውስጥ ነው ያለችው እንደገና የሚስቴ አባቷ አባት ስልጤ ነው እንደገና ያባቷ አባት ባለቤት አፋር ነው ያለው ስለዚህ ይሄን መሰረት በማድረግ ከሰኞ እስከ ሮብ ትግሬ ነኝ ከሮብ እስከ ቅዳሜ አማራ ነኝ ከሚቀጥለው እሁድ እስከ ሮብ ድረስ ደቡብ ነኝ በሚቀጥለው ሳምንት ጉራጌ ነኝ ከዛ አመቱን በሙሉ ኢትዮጵያዊ ነኝ ሆ እኔ ማውቀው ይሄንን ነው ወንዶች ባንክ አካውንታችሁ ውስጥ በትንሹ 500 ሺህ ብር ከሌለ ወንድ ነኝ ብላችሁ እንዳታወሩ። ስምሽ ማን? ሚሚ። እኔ ደግሞ አልሚ ነኝ። እንዴ አዲሱ ሲስተም በእውነት እንደዛ ነው? ባንክ አካውንታችን ውስጥ 500 ሺህ ከሌለ ከዚህ በኋላ ወንድ አይደለን? አዎ። ነ? አይደለንም? አዎ። አዎ? አዎ። ድሮም ጠርጥሬ ነበር። ስለዚህ ያንተ ስም ሚሚ ያንተ ደግሞ አልሚ ከሆነ የኔ ማን ይሁን? ስለዚህ የኔ ስም ቤቲ ነኝ የሸገሩ አቀበት። ይቀርበኝ የሸገሩ አቀበት እውነት ይቀርበኝ። ግን ያው ለጊዜው ስም ይሄ ነው። 500 ሺህ አካውንት እስከሚኖር ድረስ ስም ይሄ ነውና ቤቲ ቅር እንዳይልሽ። ይሄን ከሰሙ በኋላ ኮመንታተሮች ግን ምን አሉ? አቤል ደግሞ ምን አለ? ሰላም ሰላም ኤልሳ ነኝ የኮየው አቀበት። ናታን ደግሞ ምን አለ? ቲና ነኝ ሮዝ ሞዴስ ምርጫ ያለው። ጭራሽ ሞዴስም ጀምራል። አይ ጥሩ ነው። ከዛ ሙባረክ ምን አለ? እኔ ደግሞ መስኪ ነኝ ዛሬ ቢረን ላይ። ማረግፍ አረግፍ ጠለው እንዴ ምንድነው የምታወሩት? እኔ ደግሞ ሻሼ ነኝ። አይ ሻሼ እንዴ ሻሼ በነገራችን ሌላ ትርጉም አለውና አረፍ ሻሸ የሚለውን አትጠቀሙ። እኔ የሚያወቁት አሁን በቅርቡ ነው። እስኪ የሻሸን ጉዳይ እንመልከት። የእግር ኳስ ደጋፊዎች የሆነውን የእግር ኳስ ቡድን ሻሸ በሚል ስም ትጠሩታላችሁ እኮ። ማን ማን ይሆን? አርሴናል ወይም ደግሞ ማንቸስተር? አላቅም፣ በእውነት አላቅም። ብቻ በሱ በሻሸ ስም የሚጠራ የእግር ኳስ ቡድን አለ። የሚያሳዝነው ግን የምትጠሩት ለብሽሽቅ ነው እኮ። ሻሸ እኔ ሻሸ ለማንኛውም ለዛ ነው እኔ ሻሸ የሚለውን ነገር አትጠቀሙ ያልኳችሁ። ምክንያቱም አብዛኞቻችሁ ሻሸ ለሌላ ነገር ነው ተጠቀሙበት። እኔ ደግነቱ የትኛውም ኳስ ደጋፊ አይደለሁም፣ ግን ፕሮፌሽናል ኳስ ተመልካች ነው። ምናልባት እናንተ ብዙዎቻችሁ ሳትወለዱ እኔ ኳስ ማየት ጀምሬ ነበር። ነፍሰው ወእመኑ። ከዚህም ውስጥ ለማስታወስ ያህል በ2004 ሰር አሌክስ ቬንገር አርሰናልን ሲያሰለጥኑ እኔ ቀንደኛ ተመልካች ነበር። ይንፍሽ ይነፋፍሽ። ከዛ ቀጥሎ 2010 ላይ አርሴን ፈርጉሰን ማንቸስተር ሲያሰለጥኑ እኔ ቀንደኛ ተመልካች ነበር። በተለይ 2014 ላይ በቅርቡ 2014 ላይ ጆዜ ማንቺኒ አርሰናል ላይ ያስቆጠራት ጎል መቼም አረሳም። ሳልፈልግ አሳከኝው መቼም ነው ብላችሁ እዚህ በኋላ መሳቅ ይሻላል ነው በቃ። እንዴ አንደፈት ሱፍ ተሰፋልሽ? አይ አሪፍ ነው ከምር።
አልፉል አንደበት መስላለው እስቲ ይሁን ያ ማለቀሰው ምናምን አንደበት ማልቀስ ይሻላል ምለው አሁን አልመስልም አይ ይሄን ልጅ አሁን ጥሩ ቦታ ላይ ያያየውት ነው በጣም ብዙ ሰዎች ማለት ይቻላል በማስተዋወቂያ መልኩም ይሁን በተለያየ መንገድ ልጁን እያገዛችሁት ነው በያስባለው ዞቻቹ ልጁን ያስተዋውቃችሁት ነው ወደ ፕሮሞሽኑ ዓለም ያመጣችሁት ነው ስለዚህ ተናንተና በተደጋጋሚ ሲያለቀስ የምታዩት ያ ማልቀስ ይሻላል የምትሉት ሰው አሁን የለም እዚህ ጋር ግን አንድ ነገር ልበላችሁ በተለይ ለብዙዎቻችሁ ይጠቅማችኋል ተስፋ በመቁረጥ ውስጥ ላላችሁ ሰዎች ብዙ ጊዜ ፈጣሪ አብዝቶ የሚፈትነው የሚወደውን ሰው አንድ ነገር እየተፈተናችሁ ከሆነ ከገባችሁ የምትፈልጉት ነገር እያጣችሁ ከሆነ ከገባችሁ እርግጠኛ ነኝ እንደናንተ እንደለኛ ሰው ምክንያቱም ነገ ትልቅ ቦታ ልደርሱ መንገዱ እየተመቻቸላችሁ ሁል ጊዜም ለውጥ የሚመጣው በመውደቅ ውስጥ በእውነት ነው ማለት እኔ ካንድም ሁለት ጊዜ ስላየሁት በራሴም ድርሶ አይቻለሁ በተለያዩ ሰዎችም ድርሶ አይቻለሁ እኔም አንድ ቀን የህይወት ውጣ ውረዴን ትልቅ ሚዲያ ላይ ተሰሙታላችሁ ትናንት ምን ውስጥ እንደነበርኩ ከመታስሙት በላይ የኔ የህይወት ታሪክን ስነግራችሁ ሁሉ ነገር ይገባችሁ እና ፈተናን አትጥሙት እና ዛሬ ላይ ወድቃችሁ ከሆነ ዛሬ ላይ አልቀሳችሁ ከሆነ እርግጠኛ ነኝ ነገ ትስቃላችሁ እቺን ነገር መቼም እንዳትረሱ መዝግባችሁ ያዟት ወንድ ልጅ በጣም የሚወዳቸው አምስት ድምጾች እሺ አንደኛ አ ሁለተኛ ሶስተኛ አራተኛ አራተኛ ይሄ ሊሆን ይችላል አምስተኛ እና የመጨረሻ እሺ ሆ እኔ እኮ አንዳንድ ሰዎች ምንድን ነው የምታረጉን? አረ ተው እንኖርበት። እንደዚህ አይነት ቪዲዮዎችን ከቤተሰብ ጋር ሆነን እንምናየው። ቤተሰብ አላ ተገባችን። እኔስ ደግነቱ ኤርፎን አርጌያለሁ። ይብላኝ ኤርፎን ሳይያርጉ ለሚሰሙ ሰዎች። ለማንኛውም ከተናገርሻቸው አንኳር አንኳር ነጥቦች ውስጥ ምናልባት እኛን የሚመለከተን አንደኛው ብቻ ነው ብዬ አስባለሁ። ወይ እንደው ግፋ ቢል ሁለቱ። የመጀመሪያዎቹ ሶስቱ ግን ስተት ናቸው። የእናንተ ናቸው። ይገባኛል የመኪና ድምጽ የማይወድ የለም ግን በማን ይብሳል እናቱ በሴቶች አይበሰም ወይ? እንዴ የመኪና ድምጽ ስሰሙ ጆሮአችሁ የሚቆመው እናንተ አይደላችሁ ወይ? ብር በማን ይብሳል? በእናንተ ይብስም? እንደዚህ ስል ሁሉንም ለማለት ፈልጌ አይደለም ግን እንዴው በቁጥር አብላጫ ሲታይ ተው እንጂ አንዳንዴ ማውነቱን እናውራ። እኛ ወንዶች ጋር ምናልባት ጥፊ ጥፊ ይኖራል። እቺ መጨረሻ ላይ ያሰማሻት ነገሮች ለሁለታችንም እና ተሷ ታያት። ግን እንደዚህ አይደረግም ብልግና ነው ግን ታያት ተሷ። እና ይሄ ጥናት የተሳሳተ ጥናት ስለሆነ እናት እየቀየረሽ እንደገና አስተካክለሽ ነይሽ ለዛሬ አልተሳካም። ቻየነኝ ጻድቁ የለችም ከጎኔ አይትዝ ትለኛለች ታዲያ እሷ የታለች አይትዝ ትለኛለች ታዲያ እሷ የታለች እንዴ አቀናባሪዎች የት ነው ያላችሁት? ቲክቶክ ላይ እኔ ነኝ ዘፋይ ብሎ ከሚያለቅስብን ሰው እንደዚህ አይነቱን ሰው አታዩትም እንዴ? ጥሩ አይታያችሁም እንዴ? አስባችሁታል? በዚህ ህፃንነቱ በዚህ እድሜው እንደዚህ አይነት ድምጽ ዳኞች ሁሉ ፈዛውን የቀሩ ነው ማለት በቃ። አንደኛውማ ገባች እኮ በቃ ሰመጠች ነው ማለት በቃ የለችም። አስገድዶ መድፈር ዛሬም ገጠር ላይ አልቆመም። አ? እዩት አስገድዶ መድፈር እዩት ይሁት እዛ ምሳ ነው የምታዩት ማለት ይሁ ይሁ ጎተታት እኔ እዙም አርጌ ነው ማሳያችሁ ይሁት አስገድዶ መድፈር አቤት ገጠር ላይ ስካውን በቃል ቆም አረ በስመ አረ ምን አይነት ነገር ነው አረ ምን አይነት ነገር ነው ተመልከቱ ይሁ ተመልከቱ እየጎተታት ነው ስካውን ደስ ይሁ ይላቅፋት ይሁት ይሁ ይዟት ገባ በስመ አረ እንደው የሚገርም ነው እናንተ ምን በጣም የሚገርም ነው አሎ አስገድዶ መድፈር ልታይ ነበር አይደል? አረ ወጌ አረ ይዳጭ ይመር አሎ ምንድን ነው ብሮ ወንድ ነው ከራስ አይደል? አይ አስገድዶ መድፈር በገጠሩ እንጃመናችሁ? አዎ እንጂ እሱን ለማየት ነው ስካውን ድረስ ስክሪን ላይ አፈጣችሁ ቆያችሁ ገጠር ላይማ አባቴ ያልተማሩ ሙራንማ አስገድዶ መድፈርን እንዴ እንደባር ነው የሚጸየፉት እንደባር የሚጸየፉት ከተማው ላይ ነው እንጂ ያልቻል ነው በነገራችን ላይ የህፃን ሄበን ጉዳይስ ምን ላይ ደረሰ ዋው ያምር
የመጣበት አመጣጥ ገና ከጅምሩ ጀምሮ እስከ መጨረሻው ድረስ የሚገርም የመልእክት ይዘት ነው ያለውና ለዛ ነው ስለተመቸኝ ያቀረብኩላችሁ። ብዙ ጊዜ አስገድዶ መድፈር ያለው ገጠር ውስጥ ነው ብለን እናወራው። አሁን ግን እያየን ያለነው የት ነው? ሰለጠነ በሚባለው ከተማ ላይ። ስለዚህ እሷን ለማስተዋወስ ያደረገበት መንገድ የእውነት የሚበረታታ ነው። የብዙዎቻችን እንደምናውቀው ከተወሰኑ ቀናት በፊት አበቀለሽና ባለቤቷ እንግዲህ የቤተሰብ ገበናቸውን ማውጣታቸውን ቀጥለው ነበር፣ በዚህ ሳይድም በዚህ ሳይድም። ብዙዎቻችን ደግሞ በተለያየ ጎራ ሆነን የራሳችንን ሐሳብ ስንሰጥ ነበር አይደል? ግን ቀጣይም ፎቶ ስታዩት ደግሞ ለምን ብዙ አወራው፣ ለምን ለፈለፍኩ፣ ለምን ዝም አላልኩም ልትሉ ትችላላችሁ። ሰላም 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 ቤተሰብ፣ እንዴት ናችሁ? አማን ነው። ክብሩ ይስፋ ክብሩ ይስፋ። እናትና ልጁ በነገራችን ላይ እዚህ ጋር ነገሩን ለማጥራት ነው። በውስጥ የሚወራው ብዙ ነገሮች ስላሉ ነገሩን ለማጥራት እዚህ ጋር የምትመለከቱት በግራ በኩል ዘመንፈስ የእሱ የወንድም ልጅ ጎቱ ልጅ ይመስለኛል። የወንድም አማቾች ልጆች ናቸው። ዮኒ ቬጋስ አለ፣ አብቄለሽ አለች፣ ፓስተር ቸርነት አለ፣ እንዲሁም አቦት አለ። ለእርቅ የሄዱበት መንገዶች አሉ። ምንድን ነው ግን ህዝቡ ይመስለኛል። እኔ አሁን ስታዘብ ብዙ ሚዲያ ላይ ስለወጡ ሀቅ አለኝ ባለው ነገር እየወጣ ይህ ነው እኔም የራሴ አለኝ እኔም የራሴ አለኝ በሚለው ያደረጉት ነገር ይመስለኛል። ስለዚህ ግን እዚህ ጋር እንደምታዩት በተለይ ዘመንፈስ ጋር ይቅር ተባብለው ምን ተብለው ከዮኒ ቬጋስ ጋር ምንም ነገር ችግር እንደሌለ ከፓስተር ቸርነት ጋር ምንም ችግር እንደሌለ ዮኒ ቬጋስ የሰላም አምባሳደር እንደሆነ ፓስተር ቸሬ ደግሞ ያው ፓስተር ነው። የማስታረቅ የትዳር ጉዳይ ላይ ብዙ የሚሰራ ወንድማችን ነው፣ በጣም የምናከብረው ማለት ነው። ስለዚህ እነሱ ሰላም ለመፍጠር የሄዱበትን መንገድ ይሁ ይኸው ፎቶቸው ላይ ስቀው ፈታ ብለው ያሉት ነገር አለ። ግን አሁንም የምናየው ምንድን ነው ሶሻል ሚዲያ ላይ ፍትህ ለሄቨን የሚባለው ነገር ምንም ማለት አለበት መቀጠል አለበት። አሁን በግራም ነፈሰ በቀኝም ነፈሰ እየሄዱ ያሉበት እነሱ የቤተሰብ ጉዳይ ነው፣ የትዳር ጉዳይ ነው። ባለፈው ቪዲዮ ላይ በደንብ ነግሬያቸዋለሁ። በትዳር ጉዳይ አትግቡ፣ አይመለከታችሁም ብያቸዋለሁ። ለዚህ ምሳሌ የሚሆን የራሳችሁን ትዳር ሳታስተካክሉ ሰው ትዳር ላይ አትግቡ። መጀመሪያ ቤታችሁ ላይ ብዙ የፈረሰ ትዳር አለ፣ እሱን አስተካክሉ ብያችሁ ነበር። ለማንኛውም ግን እኔ አሁን የሚገርመኝ ታርቀው አንድ ላይ ያየናቸው ያን ሁሉ ነገር አውርተን እንደዛ ለፍልፈን እንደዛ ክፉና መጥፎ ነገር አውርተን ዛሬ ታርቀው አንድ ላይ ላይ በላይ ሲመጡ እኔ ምን እንደምንል አናውቅም። ከዚህ ወገን የቆም ነው ከዚህ ወገን የቆም ነው። ነገ ሁለቱ ታርቀው አንድ ላይ ሲመጡ አስቡት፣ እኛ ዳር ላይ ቀረን። ስለዚህ ለዚህ ነው በትዳር መሀል በሰው ፕራይቬሲ መሀል አትሉ። ከቻላችሁ ሚዛናዊ የሆነ ፍትህ ስጡ፣ ካልቻላችሁ ግን ዝም በሉ። ዝምታ እኮ ወርቅ ነው አንዳንዴ። ምክንያቱም በአሁኑ ሰዓት ዛሬ እንደዚህ ያያችሁት ነገ ተገልብጦ ነው የምታዩት፣ ባለበት አይቆይም። ስለዚህ ዝም። ግን በጣም የገረመኝ እንደዛ አውርተው እንደዛ ክፉ ነገር አውርተው ገመናቸውን አደባባይ አውጥተው ዛሬ ላይ እርቅ ተብሎ አንድ ላይ መኖር ከጀመሩ ግን አስቡት። ለማንኛውም በፓስተር ጀሬ እጅ ገብተዋል። ያው ፓስተር ጀሬ ደግሞ በማስታረቅ ሪከርድ ያለው ሰው ነው። ስለዚህ ሊያስታርቃቸው ይችላል ብዬ ተስፋ አደርጋለሁ። ወይ ያስታርቃቸዋል ወይ የሆነ መፍትሄ ላይ ያደርሳቸዋል። እና ይህንን ይመስላል። ግን ጉዳዩ ስሬት መሰጠት ያለበት ጉዳይ አልተሰጠም። ኢቨን እነሱም ወደ ትዳራቸው ሄደው የህፃኗን ጉዳይ የረሱት። ሶ የህፃኗን ጉዳይ አትርሱት። ግር ነው የምንነጋገረው ማለት ነው። ዜድ ከልብሽ ታፈቅረኛለሽ? እኔ ዜድ ነው እንዴ ስሜ? ነጁ ዜድ ተምታቶበት። ታፈቅረኛለሽ? ታፈቅረኛለሽ አትበለኝ፣ እሞትልሃለሁ። ትኩረት ፈልጋለሁ። ትኩረት ጆሮ ስጭኝ። ኮሜንት አታንብቤ አይንሽን እኔ ላይ አድርጊ፣ ልብሽን እኔ ላይ አድርጊ። ይኸው ዜድ ነጆ ከልብሽ ትወጂኛለሽ፣ ከልብሽ ታፈቅርኛለሽ፣ ስለ እኔ ትኖሪያለሽ፣ ስለ እኔ ትሞቻለሽ። በምን ልመንሽ? የምትነግርኝም ብቻ ነው። አሲድ ማጠጣለሽ ሆነልክ ወይንም ደግሞ ምን ባደርግልክ ነው? ምን ባደርግልክ ነው የሚያስደስትክ? ምንስ ብሆንልክ ምንስ ባደርግልክ ነው ልታምነኝ የምትችለው? እሺ፣ አንደኛ ዛሬውኑ የቤተሰቦችሽን ስልክ የወንድሞችሽን ስልክ ትሰጭኛለሽ። ነገ ንካ ስሬ ለዚህ ህዝብ ቪዲዮ እንለቃለን። ይህን ፍቅራችንን እንትናችንን የሚፈልጉት ነገ ስልሽ ነገ ፍቃደኛ ነኝ፣ ደስተኛም ነኝ። ይህን ታደርጊያለሽ? አዎ። እንዲህ ህዝቤ ሌላ ታሪክ ውስጥ ገብቶ ይል ኒካ ጭራሽ ላይ ብለ ሆነ አይደለም። ቆይ ቆይ ቆይ፣ ግን ይሄ ሰው ከዚህ በፊት የምትሰግድለት ሚስት አልነበረችው እንዴ? አረ ልጅም አለው መሰለኝ። ፍቅርን የሚያውቅ ፍቅርን ያለ ገደብ ሊሰጥሽ የሚገባው ፕሬዚዳንት ማሚ የሚያፈቅርሽው ኩሪበትሽ። የት አረጋቸው አሁን? ይህ ሁሉ ጉድ እየሰማች ነው ግን እየሰማች ነው።
ወገብያስ ትከሻያስ አንገተኔስ አንገት ቀና ገት ቀና አንተ ረብዝማ ምንድን ያደረገው ብሮ ሳምንት አልተፋም እንዴ አሸከመው እኮ ሰውዬው ላይ ምን እቁብ ነው እንዴ ብሮ ጭራሽ አረፋም አለው ብሮዬ በዚህ እጅ እንዳትበላበት ከዚህ በኋላ እነት ታሽጓል በል በቃ እጅን ታሽጓል በልና በግራ እጅ ብላ እኔ እኮ ለዚህ እኮ ነው ማንንም አትመኑ ጓደኛችሁንም ቢሆን አትመኑ ምላችሁ ለዚህ ነው ኖ ወርክ ወገብ ላይ ታሰረ ጉድ ፈላ ከሰርን በሉኛ ወርቅ አስሮ ወሰዳት በጭራሽ ወገቧን አስሮ ስበጭተን ይሄን የሚያክል ከዚህ እስከዛ የሚደርስ ወርቅ አሰርቶ ሊወስዳት አያለው ማማሩ የለለው መደብሩ መኮስተሩ ጭራሽ ወገባቸው ላይ ወርቅ ያሰራችሁ ይሄን የሚያክል ወርቅ ሴቶቻችን መወሰድ ጀምራችሁ አሁን እኔ ምስቴ ይሄን ቪዲዮ ካየችሁ በቃ ቀይ ካርድ በቃ ያለ ምንም ጥያቄ መሰረት ቀይ ካርድ ነው የምታሳኝ ሴቶቻችንም ይሄን ያዩ አረብ አካቹ እንዳታደርሱት ይሄን ቪዲዮ ለማንም ሼር እንዳታረጉት ለሴቶቻችን እንዳለ ይወጣሉ ወደውጭ ይኮበልላሉ እንዳታሳዩ ለማንም ሰው እንዳታሳዩ ለጣላታችሁ እንዴ እንዳታሳዩ አስቡት እንግዲህ ወገብ ላይ ይሄን ያል ወርቅ ካሰረ የሰውዬ እጅ ሴትዮ ልብሷን ብታወልቅ ብዙ ቦታ ይኖር ብዙ ቦታ ነው ብላ አይ ከሰራናል በቃ ወንዶች ከሰራናል ከዛ ይሄን ያዩ አንዳንድ ሴቶች ምን ብለው ቢጽፉ ጥሩ ነው የኔው ይሄ ወገብ የሚሰብር ስድብ ሰድቦኝ አሞኝ ተኝቻለሁ ሳይ ደጋረግ እኛ በቀበቶ ስንገረፍ የወርቅ ቀበቶ ያለበሱ ወሰዷቸው አዎ ወሰዷቸው ግን ይሄ ነገር ስድብ ነው ለኔ ይሄምር ይሄ ነገር ስድብ ነው ለኔ ከስድብ አይተናነስ አንዴ ቻይና ጫት መቃም ጀመረች ቻይና ብላችሁ ባህላችንን አወረሳችኋቸው እሰይ ጭራሽ ጫትም ማስለመዳችኋቸው እኔ እኮ ቻይና ያልሰራችሁ ያልሆነችው ምንድነው አይ ጫት ከለመዱስ አንችላቸው በቃ የጫት ዋጋ ናረ በሉኝ በቃ ከዚህ በኋላ አዳሜ ጫትን በመስል ነው የምታየው ከዛ ጫት በዶላር ነው የሚሆነው እንዴ በዶላር ብቻ ድሜ እስጠን እንጂ ብዙ ነገር እናያለን እንምላችሁ ኤውልሽ አፍሽን አትክፈጭ አንቺ የሜዳ ሀያ አቤት ጊፍተሬን አትሰደብ ጊፍተሬን የሜዳ ሀያ አትሰደቢ እኔ ስደቢ ጊፍተሬን ግን ለመሳደብ መብት የለሽም አንቺ ውርንጭላ አንተ የበላህበት ነው ወንጭፍ ሰባሪ ነህ አንተ አቃለው አሰቃለው ቤትን አቋለው እኔ ለከሶቂ እኔ አንቺን አው አንተ አው አሰቃለው ቆልክ ቤትን አቋለው አስጨርሳለሁ አንጠጥያለሁ እኔ ለከሶቂ አዘከዝካለሁ ካንቱ የሰው ካንቱ ሳሚዬ ሳሚዬ ኦ ማይ ጋድ ፕሊዝ በቃ ካም ዳውን ችግሬላ እንቀጣለን ችግሬላ አሁን ተናገር አንኛ ከታት አንኛ ከታት እንደዛ አርገሽኝማ አንኛ ከታት እንዳሞራ እየበረርሽ እንደ ጅብ ታጓራለሽ ትጫዋለሽ ቀየርልኝ ቀየርልኝ ሁለተኛ ከታት እዚው ላይቭ ላይ ቀይሰርና አልጫ ሰርተሽ ላይቭ ላይ ኦሞ ከዛ በኋላ ደሞ አልጫ አሪቲ እና ኮሰረ ታርገሽ ትበይልኝ ሶስተኛ ከታት ጻጉርሽን ተላጭና ጻጉርሽን አጤ ፋሪስ ትቀበያለሽ እንዴ አጤ ፋሪስ አጤ ፋሪስ እንዴ ከይቶ አሰሳት እኮ ነው አሰሳት አጤ ፋሪስ ይሄ ነው አኩር ምንድን ነው ያው እሱ ያሳየው የዘመኑ ድራማ ነው ያው አብዛኞቹ ላይቭ ላይ ይወጡና ተጣላን ይላሉ መጀመሪያ ተነጋግረው በደንብ ስራ ሰርተው ይመጡና ከዛ ተጣላን ይላሉ እና መስኪን ተመልካቾች ደግሞ እውነት መስሏቸው አረ ሊጣሉ ነው ብለው ሳፈ ብለው ምን ሲያዩ መዋል እንደዚህ ነው ማለት ነው በጣም ብዙ የዋህ እኮ ተመልካች ነን ብዙ የዋህ እና እንግዲህ ኤክሶደስ እነሱን ለማስተዋወስ ይመስልኛል ይመጭብራይ ቅጣት ነው ትዝታ ያመንሽው ሰሁሉ አግብቶ የፈታሽ ትዝታ ያረጅም ፍቅር ያረጅም ውበት ቢተውልክ ሰውነት ቢጃጅም ለማንኛውም ስላዳመጣችሁኝ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሚቀጥለው በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ በያላችሁበት ሰላማችሁ ይብዛልኝ። ቻው ቻው።
ይህ የድንቃድንቅ ኢትዮጵያ ሳብስክራይብ